እንኳን ደህና መጣሽ ተዘጋጀሽበትን ዘፈን ቆንጆ አርገሽ አቅርቢው አሞራ ወድጄ አሞራ ሆኛለሁ ነብርን ወድጄ ነብር ሆኛው ቃለው ድብ አንበሳም ነበርኩ ከጥንት ተዋድጄ ዛሬ ግን ቃተኝ ብርቄን ሰውድጄ ሰው መሆን አልቻልኩም ብርቄን ሰውድጄ ተው አንተ ሰው ልቤን አደከምከው ተው አንተ ሰው ልቤን አደከምከው ዘንድሮ የመውደድ የጣለብኝ ዳ ሰው እንዴት ይወዳል ሰውን ሳይረዳ ፍቅራን እሺ እሺ እናመሰግናለን ብዙ ነገሮች ነግራንሻል በመጀመሪያው ዙር ላይ ምናልባት የተሻሻለ ነገር ካለ የሴቶችንም ተሳትፎ ለመጨመር አይነት ያደረግናቸው ነገሮች ነበሩ እነሱ ናቸው ግን ጥሩ ነው ከባለፈው ዙር የተሻለ ትንንሽ ነገሮች አይተናል ጥራትሽንም አይተናል ግን እንደ ውድድር ስለሆነ አራተኛ ዙር ይሄ ስለማያስገባ ዛሬ ቀይ ነው ማለት ነው